ይህንን የመሰለ በጣም ቆንጆ የፊት ክሬም ወጥቶታል ማለት ነው። የዚህ ክሬም አሰራር ቪዲዮውን እስከ መጨረሻ ካያችሁት በጣም ቀላል ግን በጣም ብዙ ጥቅም ያለው የፊትን ቆዳ ጽድት የሚያደርግ ክሬም ነው ማለት ነው። ውድ ቤተሰቦቼ ተጠቀሙት። አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ዛሬ በጣም ቆንጆ የፊት ክሬም ልሰራ ነው። ፊታችን ጽድትና ፍትት የሚያደርግልን በኩከምበር እና በወተት የምሰራው በጣም ቆንጆ የፊት ክሬም ነው። ክሬሙን ለማዘጋጀት እንግዲህ እዚህ ጋር ኩከምበር ወይም ደግሞ ሂያር ያስፈልገኛል። ከዛ ውሃ አጥበዋለሁኝ ማለት ነው። ከዛ ትንሽ ጨው አድርጌ እንደዚህ ለአምስት ደቂቃ ወይም ደግሞ ለሶስት ደቂቃ ዘፈዝፈዋለሁኝ ቆሻሻውን እንዲያወጣልኝ ማለት ነው። አፈር አለው ሂያር ወይም ደግሞ ኩከምበር እንደዚህ እያሸሁት ለፊት ቆዳ በተለይ የምንጠቀሙ ነገር በጣም ማጽዳት አለብኝ፣ ማንኛውንም ነገር ማለት ነው። እንዲህ ዘብዝፌ አምስት ደቂቃ ተዋለሁኝ። ከዛ በኋላ በደንብ አጥበዋለሁኝ። ይህንን የፊት የኩከምበር የፊት ክሬም ለፊታችሁ ቆዳ ውበትና ፊታችሁ ላይ ጥቋቁርም ነገር ካለባችሁ በተለይ ኩከምበር ሁሌም ከእርጎ ጋር ፈጭታችሁ ብትጠቀሙት በጣም ብዙ ለውጥ ታዩበታላችሁ። እኔ አብዛኛውን ጊዜ ኩከምበር እጠቀማለሁኝ፣ በጣም ይስማማኛል። እንደዚህ በደንብ ካጠብኩት በኋላ መፍጫዬ ውስጥ አደርግና እንዲቆረጥ ቆረጥ አድርጌ ወደ መፍጫ ጨምረዋለሁኝ። ይህንን ፈጫዋለሁ። ይህን ያክል ውሃ አለው ማለት ነው። ነበሩን ውሃ ነው ማለት ነው። ይህንን ነው ዛሬ ክሬም የምሰራው። ይህንን ታዲያ ክሬም እኔ በጣም ብዙ ጊዜ የምጠቀመው ክሬም ነው። ወተት ኒዶ ወተት አለኝ። ፍሬሽ ወተት ካላችሁ ፍሬሽ ወተት መጨመር ትችላላችሁ። እኔ ፍሬሽ ወተት ስለሌለኝ አንድ ማንኪያ ወተት እዛ ይህንን በዚህ ቀላቅለዋለሁ። በደንብ እንደዚህ ከቀላቀልኩት በኋላ በጣም ቀላል ግን በጣም ብዙ ጥቅም ያለው የፊት ክሬም ነው። ይህንን ጋዜ ላይ እጥደዋለሁ። ይህ ጋዜ ላይ ጥጄው ልክ ክሬም እስኪሆንልኝ ድረስ እጅ ሳለቅ አማስለዋለሁ።
ቀደም ውሃ ነበር ከውሃነት ወደ ክሬምነት መጥቷል ማለት ነው። አማኑን ይሄንን ክሬም ደጋግማችሁ ፍሪጅ ውስጥ አስቀምጣችሁት ደጋግማችሁ ከተጠቀማችሁት ፊታችሁ ላይ ትልቅ ለውጥ ታያላችሁ። ፊታችሁ በጣም እንዲለሰልስና ጥሩ የፊት ቆዳ እንዲኖራችሁ ያደርጋል። አሁን ጋዜን አጥፈዋለሁ። ይሄንን እኔ በትንሹ አንድ ሳምንት ተጠቀመዋለሁ። ግን አደራ ሁሌም አደራ የምላችሁ ነገር የምትሰሩትን ክሬም ፍሪጅ ውስጥ አስቀምጣም የፊት ቆዳን ጽድት የሚያደርግ ንጹህ ክሬም ወጥቷል። አሁን ይሄንን እቃይ ውስጥ ገለብጣለሁ። በልክ ነው የሰራሁት አይገርም። ምርጥ ውድ ቤተሰቦቼ፣ የዛሬ እንግዲህ የሰራሁት ክሬም ይህንን ይመስል ነበረ። ይሄ በደንብ አልቀዘቀዘም፣ ይቀረዋል ትንሽ ማለት ነው። ይህንን ፊታችሁ ጠዋት ጠዋት በሳሙና ታጥባችሁ ማታ ማታም ከመኝታ በፊት ብትቀብት አያችሁት አይደል? በጣም ነው ፊታችሁ ላይ ትልቅ ለውጥ የምታገኙት ማለት ነው። ቂቤ በሉት፣ እንደ ቂቤ ነው የሚያሞላጭጨው። ልክ ፊታችሁ በሳሙና ታጥባችሁ ከጨረሳችሁ በኋላ ይህንን ክሬም ተቀብታችሁ ስትታጠቡት ደግሞ በባዶ ውሃ ብትታጠቡት አሪፍ ነው ማለት ነው። ውድ ቤተሰቦቼ የዛሬ በጣም ቆንጆ ያልኩት የፊት ክሬም ይህንን ይመስል ነበረ። ሁላችሁም እንደምትሞክሩት አልጠራጠርም። እኔ ተመችቶኝ በጣም ደጋግሜ የምሰራው የፊት ክሬም ነው። ለዚህ ቻናል አዲስ ከሆናችሁ ሼር፣ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እየጠየቅኩኝ ሌላ ቀን በሌላ በጥሩ ቪዲዮ እንገናኝ። ይሄንን በደንብ ሲቀዘቅዝልኝ ፍሪጅ ውስጥ አስቀምጠዋለሁኝ። አንድ ሳምንት ብቻ መጀመሪያም ነግሬያችኋለሁኝ፣ እጠቀመዋለሁኝ። ከዛ በኋላ ያለውን ከቀረ እደፋዋለሁኝ ማለት ነው። ይህን ጠዋትና ማታ ሞክሩት፣ ፊታችሁ ላይ ትልቅ ለውጥ ታያላችሁ። አመሰግናለሁ። ባይ ባይ።